የፍጥረት መጀመሪያ የሆነች ምድር 3.2 ሚሊዮን ዓመት ዕድሜ ያለው የሉሲ ቅሪታ አካል የተገኘባት የሰው ዘር አንቀልባ ከ80 በላይ ብሔር ብሔረሰቦችና ህዝቦች የሚኖሩባት ቤት የድንቃ ድንቆች መገኛ የሰውና ተፈጥሮ ህብር ተምሳሌት የሆነችው ኢትዮጵያ በታሪክና ባህል ህብሮቿ ያሸበረቀች በአፍሪካ ቀንድ የምትገኝ ውብ ሀገር ናት። ኢኮኖሚው ለዘመናት በግብርና ላይ የተመሰረተ በመሆኑ ተፈጥሯዊ ሀብቷ ከመጠን በላይ ጥቅም ላይ ያለ ነው ማለት ይቻላል። በሚያስደንግጥ ፍጥነት እየተመናመነ የመጣው የኢትዮጵያ የደን ሽፋን ግብርና ላይ በተመሰረተ አኗኗር የሚከሰት የአካባቢ መራቆት አንድ ገጽታ ነው። ይሁንና ከዚህ በተለየ የአካባቢያቸውን የተፈጥሮ ሚዛን እየተንከባከቡ በዘላቂ ልማት ተጠቃሚ ከሆኑ ማህበረሰቦች አንዱ በጋምቤላ ክልል የሚገኘው የማጃንግ ዞን ነው። በዚህ ዞን ውስጥ የሚኖሩ ማህበረሰቦች ተፈጥሮን እየተንከባከቡ የአካባቢ መራቆት አደጋን ይከላከላሉ። በጋምቤላ ክልል 5 ብሔረሰቦች የሚኖሩ ሲሆን እነዚህም የኑዌር፣ አኝዋክ፣ ማጃንግ፣ ኦፖና ኮሞ ናቸው። እነዚህ ብሔረሰቦች ያልተበረዘ ያልተከለሰ ባህላቸውን ይዘው የዘለቁና የኑሮ መሰረታቸው ያደረጉትን ተፈጥሯዊ አካባቢያቸውን በሚገባ የሚንከባከቡ ህዝቦች ናቸው። ይህ ጥብቅ የስነ ህይወትና ስነ ምህዳር ስፍራ ልዩ ባህልና የሰው ልጅ እንቅስቃሴ የሚስተዋልበት ከፍተኛ የቱሪዝም ሀብት፣ የተለያዩ የተፈጥሮና ባህላዊ መገለጫዎች፣ ጥቅጥቅ ያሉ ደኖች፣ ሐይቆች፣ ፏፏቴዎች፣ ታሪካዊ ድልድዮችን በውስጡ አቅፎ የያዘ ነው። ባዮስፌር ወይም ብዝሃ ህይወት በምድር በውሃና በአየር ላይ የሚገኙ ህይወት የሚንቀሳቀስባቸው አካባቢዎችን ሁሉ የሚያጠቃልል ሳቤ ነው። የማጃንግ ዞን 224,925 ሄክታር የቆዳ ስፋት ሲኖረው የህዝብ ብዛቱም 80,000 ይደርሳል ተብሎ ይገመታል። አካባቢው ለኢኮቱሪዝም ያለውን እምቅ ሀብት መፈንተው የሚጀምረው ገና በማለዳ ፀሐይ መውጣት ስትጀምር በሚነፍሰው ለስላሳና በራዳ አየር ነው። በዚህ ሰዓት ወፎች ከጎጆአቸው ወጥተው ውብ ዜማቸውን እያሰሙ የአካባቢውን ውበት ያደምቁታል። ጫካው ሰገባን አየሩ በጣም ንጹህ ነው። ምንም ነገር የለም። እንዶም እዛ ምን ማለት ወሬ የለም። አብዛኛው ምናልባት የዱር እንስሳት፣ የወፎች፣ የተለያዩ ነገሮች ድምጽ ነው የሚሰማው። የማጃንግ መሬት የሰጠውን የሚያፈራ ድንቅ ያልተነካ መሬት ሲሆን የስሙ ስያሜ ከአካባቢው የተፈጥሮ ሀብትና ከሰዎቹ የኑሮ ዘይቤ ጋር የሚሄድ ልዩ ትርጉም አለው። ማጃንግ ማለት ከሁለት ጥምር ቃል የተገኘ ቃል ነው። ስለዚህ ይህ ቃል ምን ማለት ነው? ማናጃንግ ማለት ጃንግ ማለት ያው ጫካ እንደሆነ ነው። ስለዚህ ማጃንግ ማለት ወደ ጫካ ሄድ የሚል ስያሜ ነው የሚሰጠው። አብዛኛው የማጃንግ ህዝብ ህይወቱና ኑሮ የተመሰረተው በዚህ ደን ውስጥ በመሆኑ በየዕለቱ ወደ ጫካ በመሄድ ለምግብነት እንዲሁም ለመጠጥነት የሚያስፈልጉትን ነገሮች የሚያገኝበት ስፍራ መሆኑን ያመለክታል። ደኑ ለማጃንግ ህዝብ የኢኮኖሚው ምንጭ ብቻ አይደለም፣ አበይት ማህበራዊ ክንውኖችንም የሚፈጽምበት እንጂ። በባህላዊ ስርዓትና ዜማዎቻቸው በኩል ህይወትና ውበትን የሚያደንቁበት ሐሴት የሚያገኙበት መድረክም ነው። ይህንን ባህል ጭፈራው በደስታ ጊዜ በቃ ሰላም በመሆኑበት ጊዜ ይሄ ደስታቸው የሚገለጽበት ጊዜው ከዚህም ጭፈራው የሚታዩ ሰላምን እና እርስ በርስ መፈቃቀርን የሚያመለክት ነው። ይሄ የምትመለከቱት ጭፈራ በትንፋሽ በሚሰራ ፑዋክ በሚባል መሳሪያ በመጠቀም የሚጨፈር ሲሆን ሴቶችም ወንዶችም
በበዓላት ጊዜ እንዲህ ወግና ስርዓቱን በጠበቀ መልኩ ባህላቸውን የሚያንጸባርቁበት ነው። ከጭፈራው በኋላ ካዌናክ የተባለውን ከጫካ በቀላሉ ከሚገኝ የእጽዋት ስራስሮች የሚሰራ ባህላዊ ምግብና ከቡና ቅጠል የሚዘጋጀውን ካሪ በመባል የሚታወቀውን ባህላዊ የቡና መጠጥ እየጠጡ የደስታ ጊዜያቸውን ያሳልፋሉ። ማጃንጎች ያካባቢውን የተፈጥሮ ሚዛን ሳይናጉ ለኑሮ የሚያስፈልጋቸውን እያገኙ ለብዙ ዘመናት በደን ውስጥ ኖረዋል። ደኑ በዋናነት ኑሯቸውን የመሰረቱበት ነው። ታዲያ በዚህ አካባቢ የጉርጉዞ የሚያደርግ ማንኛውም ሰው ደኑ ለአካባቢው ህብረተሰብ የኑሮ መሰረት እንደሆነ በቀላሉ ይረዳል። ምንም እንኳን ደኑ ለአካባቢው ማህበረሰብ ዋነኛ የኑሮ መሰረት ቢሆንም በአሁኑ ሰዓት ከተለያዩ ስፍራዎች በሚመጡ ጫናዎች አማካኝነት ለአደጋ ተጋልጧል። የቡና ተክል መስፋፋት ደኑን ሙሉ ለሙሉ እያጠፋ የሚገኝ ነው። በዚህ ዙሪያ ማህበረሰቡ ራሱ የቡና አምራቾች ራሱ ቆም ብለው እንዲያስቡ ለቡናና ለሌሎች ምርቶች ሲባል በሚካሄድ የደን ጭፍጨፋ የእርሻና የሰፈራ መስፋፋት የአካባቢው ባህላዊና የተፈጥሮ ጥበቃ እንቅስቃሴ መዳከም እንዲሁም የአካባቢው ማህበረሰብ የማገዶ እንጨት ፍጆታ ዋና ዋናዎቹ ተግዳሮቶች ናቸው። ይህንን አሳሳቢ ሁኔታ እልባት ለመስጠት መልካ ኢትዮጵያ መንግስታዊ ያልሆነ አገር በቀል ድርጅት ከዞኑ መስተዳድር ጋር በመተባበር ለአካባቢው ማህበረሰብ ዘላቂ ልማትን ለማረጋገጥና የማህበረሰቡን የተፈጥሮና የባህል ቱባ ሀብቱን እንደተጠበቀ ማቆየትን ዋነኛ ዓላማው ያደረገ ፕሮጀክት ቀርጾ ተግባራዊ በማድረግ ላይ ይገኛል። ያው መልካ ፋሲሊቴተር ነንኛ ወይ ደግሞ ማሳለጥ ስራ ነው የምንሰራው። ትልቁን ድምጽ ትልቁን ውሳኔ የሚያደርገው ከታች ጀምሮ ያለው የቀበሌው ህብረተሰብ፣ በወረዳ ውስጥ ያሉ አመራሮች፣ የቀበሌ አመራሮች፣ የዞኑ አመራሮች፣ የክልሉ አመራሮች ናቸው ይሄንን ኃላፊነት የሚወስዱና መጨረሻ ላይ ደግሞ በኢትዮጵያ ይሄን ስራ የሚሰራ የተሰጠው የሚኒስትር ኦፍ ሳይንስ ኤንድ ቴክኖሎጂ ነው የሚሰራውና በአሁኑ ሰዓት ከህብረተሰቡን አወያይተን ጨርሰን ወረዳ ላይም አወያይተን ጨርሰን ዞን ላይም ሪጂዮኑን ፈቅዶ ይሄ የኛ ዋና አላማችን ነው ኮንሰርቬሽን ያለንን ነገር ማቆየት አለብን በሚለው ተስማምተው ኖሚኔሽን ዶክመንት ለሁለት አመታት ካዘጋጀን በኋላ በአሁኑ ሰዓት በሚኒስትር ኦፍ ሳይንስ ኤንድ ቴክኖሎጂ በኩል ለዩኔስኮ ተልኳል። ደኑስ ከዛሬ ድረስ ጃንግ በሚባል ባህላዊ የጎሳ ስርዓት ሲጠበቅ የነበረ ሲሆን ጃንግ ባህላዊ ጥብቅ ደን ሆኖ ምግብና መድኃኒት የሚገኝበት እንዲሁም ቀፎ የሚሰቀልበት ነው። እያንዳንዱ አካባቢ የየራሱ ጃንግ ሲኖረው ያለ እርሱ ፈቃድ በጃንግ ውስጥ መገልገል አይቻልም። ዩኔስኮ የማጃንግ የተፈጥሮ ጥብቅ ደን የስነ ምህዳር ቦታ በሚል እውቅና ሰጥቶታል። ስለዚህ ይህ ደን ለኛ በዩኔስኮ እንዲመዘገብ መደረጉ በጣም ደስ ብሎናል። ስለዚህ ለህብረተሰቡ በጣም ሌላ ደናቸውን የሚጠብቅላቸው ሌላ አካል ተጨማሪ መጥቷል ማለት ነው። አንድ ሀገር አንድ ባዮስፌር ዘርፍ ሲመዘገብ አንደኛ ለሚቀጥለው ትውልድ የምናሻግርበትን ትልቅ ሪሶርስ ትራንስፈር የምንፈጽምበት ነው። ሁለተኛ እንደ ሀገርም እንደ ኢትዮጵያም ያሉን ሀብቶች በዘላቂነት ለመጠቀም ትልቅ ፕላን እቅድ የወደፊት እቅድ ያስቀመጠ ነውና እንግዲህ ባዮስፌር ዘርፍ አንድ ኢትዮጵያ አንድ ጨምራለች ሲባል ትልቅ ደስታ ትልቅ ሀሴት ሊሆን ይገባል ብለን እናስበውና እኛም እንደዛ ነው እየሰራን ያለ ነው። ባዮስፌሩን ለማስመዝገብ ሂደቱ የጀመረው መልካ ኢትዮጵያ የዞኑን ማህበረሰብ በማወያየት ነበር። በዚህም ከመንግስት ኃላፊዎች፣ ከፖሊስ፣ ከአካባቢ ጥበቃ ከሚሰሩ ድርጅቶች፣ ከህብረተሰቡ የተውጣጣ ግብረ ኃይል በማቋቋም የተፈጥሮ ደኑን በካርታ ለይቶ የማስቀመጥ ስራ ተሰርቷል። መልካ ኢትዮጵያ ስራ በአሁኑ ሰዓት ደንን ባለበት ማቆምና ተቆጣጥሮ እነዛ ቦታዎችን ባሉበት ቦታ ላይ ማስቆምን ስለሆነ እዚህ ቦታ ናቸው ተብሎ ተለይቶ የተቀመጡ ቦታዎች ስላሉ እነዛ ቦታዎች ያው ካሉት ከቀበሌ ሰዎች ጋርም በመሆን እዛ ቦታ ላይ በቅርብ ከሆኑ ሰዎች ጋር የመቆጣጠር ስራዎችን እየሄድንበት ነው። ያው እዚህ አካባቢ የሚታወቀው እንግዲህ ቢያንስ በቡና ልማት ይገባል። ቡና ማልማት ይባል ያው ቡናን ብቻ መትከል ሳይሆን ጣውላ ያወጣል፣
ከሰለም ሊያ ከሰለም ስለሚችል የተለያዩ ነገሮችንም ሊያደርግ ስለሚችል በዛ አጋጣሚ ደኖቹ ሊጠፉ ስለሚችሉ ተከልሎ ከተቀመጠ ግን ማንኛውም ነገር መሰራት ስለማይችል ማበረሰቡ ግን ዛቤ ካገኘ አልፎ መመራሩን ባለማየም ግን ዛቤ ስለሚያገኝ ለወደፊት ያሉት ነገሮች ሁሉ ይስተካከላሉ የሚል ግምት አለ። ይህ የተፈጥሮና የባህል ሀብት ተቋሚ ወይም ምህዳረ ባህላዊ ካርታ አካባቢው የዛሬ 30 ዓመት ምን ይመስል እንደነበረ አሁን ምን ገጽታ እንዳለውና ከ30 ዓመት በኋላ ምን ሊመስል እንደሚችል በግልጽ ያስቀምጣል። የማጃንግ የደን ባዮስፌር ሰውና ተፈጥሮ ተደጋግፈው መዝለቅ እንደሚችሉ ማሳያ ሊሆን የሚችል ዘመናትን የተሻገረ አኩሪ ባህል የተመሰረተበት አካባቢ ነው። ቦታው ለጥቅማቸው ሲባል ከፍተኛ እንክብካቤ የሚፈልጉ እንደረግረጋማ መሬቶች፣ ሃይቆች፣ ወንዞች፣ ደኖችና ሌሎች ጠቃሚ ስነ ምህዳሮችን አቅፎ የያዘ ነው። በደኑ የተለያዩ 550 የእጽዋት 33 የአጥቢ 180 የአዋፍ 20 የእንቁራሪት ዝርያዎች በላይ ተመዝግበው ይገኛሉ። ከነዚህ ውስጥም 27 የእጽዋት 5 የአዋፋትና 3 የእንቁራሪት በአጠቃላይ 35 ብርቅዬ የአካባቢው የተፈጥሮ ሀብቶች ናቸው። እንዲሁም 39 ዝርያዎች በከፍተኛ አደጋ ውስጥ ያሉ ተብለው በዓለም አቀፍ ደረጃ የተመዘገቡ ናቸው። ይህ ከዱበን የተባለ የማጃንግ ማህበረሰብ ባህላዊ የህል ወቀጣ ስርዓት ነው። ከዱበን ወጣት ሴቶች በአራት አራት በመባደን እየተፎካከሩ የህል ወቀጣ የሚያከናውኑበት ልዩ ፕሮግራም ነው። እነዚህ ሴቶች የማህበረሰቡን የስራ ጫና ለማቃለል በየቤቱ እየሄዱ የመተጋገዝ መንፈስ የሚተገብሩበትና እርስ በራሳቸው በባህላዊ የህል ወቀጣ ስርዓት የሚፎካከሩበት ነው። የማህበረሰቡን አቅም በመገንባትና የዛፍ መቆረጥን ግድ የማይሉ አማራጭ የኢኮቱሪዝም እምቅ ሀብቶችንና ተፈጥሮን በመንከባከብ ላይ የተመሰረቱ የእርሻ ስራዎችን ማህበረሰቡ የኑሮ መሰረት እንዲያደርጋቸውና በደን ሀብቶች ላይ ጥገኛ ሳይሆን ተፈጥሯዊ አካባቢውንና ባህሉን ጠብቆ እንዲኖር መልካ ጠንክሮ በመስራት ላይ ነው። በዚህም ተጨማሪ የገቢ ማስገኛ ፕሮጀክቶችን በመንደፍ ከደን ውጪ ህይወታቸውን የሚደግፉበት ሰፊ እድል ተመቻችቷል። ከፍተኛ ለውጥም በመታየት ላይ ነው። ለቆንጋራ ለባላኩርኩር እንደዚሁ መልካ እንደረዳኝ ይዛውን ገጅቼ እንዳራባው አረብቼ ደሞ ቤት ሰራው ቤቱን ሰርቼ መኝታ ቦታም አለኝ ሳሎንም አለኝ የከብት ቤቶችም አለ የስራ ቦታ አለኝ። ስለዚህ ልጆቼ ጋር እዛ ኑሬ በጣም ነው አሁን በዚህ ላይ በጣም ምስጋና አቀርባለሁ። የማጃንግ ማህበረሰብ እንዳይኑ ብሌን የሚጠብቀው እንደን ለመንከባከብ በጥብቅ ተፈጥሮነት የተመረጠው ይህ አካባቢ ለተፈጥሮና አካባቢ ትምህርት ባህልና በብዛ ህይወት መካከል ያለውን ጥብቅ ግንኙነት ለማሳየት ትልቅ አቅም አለው። ደኑን ዩኒስኮ መጥቶ አይደለም እዚህ የሚጠብቀው አሁንም የሚጠብቀው ደኑ ማነው? ህዝቡ ነው፣ ማህበረሰቡ ተወላጁ ሁለተኛ ሃይላንደር ወይም ደገኛ የምንለው ሁሉም በዚህ ዞን ያለ ማህበረሰብ ሁሉ ይሄንን የሚዘጋጀውን የደን አስተዳደር ህግ ማዕቀፍ ተግባራዊ ማድረግ ኃላፊነት አለበት። በመሆኑም መልካ ኢትዮጵያ በአካባቢው ሰኚ ወይም ሶሻል ኢምፓወርመንት ስሩ ግሩፕ ኔቸር ኢንተራክሽን የተሰኘ የአካባቢ ሳይንስ የትምህርት ፕሮግራም በማከናወን ላይ ይገኛል። ሰኚ በኦሮምኛ ቋንቋ ዘር ማለት ሲሆን ተፈጥሮን ከመጠበቅ ጋር ጠንካራ ቁርኝት ያለውና የማህበረሰቡን ስነ ህይወታዊና ባህላዊ ሀብቶችን በመጠበቅ ሂደት ውስጥ ንቁ ተሳትፎ የሚያደርግና የማህበረሰቡን ባህላዊ እሴቶች በሚገባ የተገነዘበ ወጣት ትውልድ ለመፍጠር የተቀረጸ በትውልዶች መካከል የሚፈጸም የትምህርት መርሃ ግብር ነው። በዩኔስኮ በመልካም ተሞክሮነት የተመረጠው የመልካ ኢትዮጵያ ሰኚ ፕሮግራም ወጣቶች ባህላቸውንና አካባቢያቸውን እንዴት መጠበቅ እንዳለባቸው በደን ውስጥ ለአምስት ቀናት ከተፈጥሮና ከራሳቸው ጋር በቅርበት የሚገናኙበት ጊዜ ይፈጥርላቸዋል። ይህንንም በአመታዊ የትምህርት ቤት በዓላቸው ለህብረተሰቡ የግንዛቤ ማስጨበጫ ፕሮግራም ላይ ያቀርባሉ። ህብረተሰቡ ግንዛቤ ካለው
እሄደን ለወደፊት ካኑ ለልጄ አሳልፋሉ ሐሳብ ካለ መተብክ ይቻላል አሁን ግን እኛ ምን ፈልጋ ምን ነው ይብረሰቡ ማብረሰቡ ብቻደን ለወደፊት ተከም አለ ብሎ ግንጃ ቢቆሰደ ከመሳሪያ ከመጠበቅ ከሌላ ከመጠበቅ ይብረሱ ራሱ ጠብቆ ለወደፊት እንት ማረግ ይቻላል ለደኑ መጠበቅ የተለያዩ የማህበረሰቡ ባህላዊ ስርዓቶች አስተዋጽኦ ከፈተኛ ነው። ያካባቢው ሰዎች በደን ውስጥ የነበራቸውን አድካሚ የቀኑሎና የመሬት መመንጠር ስራቸውን በመጨረሳቸው ደስታቸውን ለመግለጽ ግማሾቹ ታቾን የተባለውን ባህላዊ መጠጥ ሲያቀርቡ ሌሎቹ ደግሞ ለተሰበሰበው ሰው ባህላዊ የሙዚቃ መሳሪያዎችን ይጫወታሉ ይደንሳሉ። የዚህ አካባቢ ማህበረሰብ ደኑንና ተፈጥሮን የተንከባከበበት ድንቅ ባህላዊ መንገድ የተፈጥሮ ሀብት ባህላዊ አስተዳደር ጥብቅ የስነ ህይወትና የስነ ምህዳር ስርዓት ለማስያዝ የሚያግዝ ሲሆን አካባቢውንም በሶስት ዋና ዋና ክፍሎች ይከለላል። እነዚህም ክፍሎች ዋናው ማዕከላዊ ዞን ኮር፣ አዋሳኝ ዞን በፈር ዞን እና የሽግግር ዞን ትራንዚሽናል አካባቢዎች በመባል ተለይተዋል። ዋናው ክልል ማዕከላዊ ዞን ወይም ኮር ይባላል። ፍጹም ጥብቅ የሆነ የተፈጥሮ ሀብት ክልል ሲሆን የደኑን 19.5% በመያዝ ከሰዎች ንክኪ የጸዳ ነው። ጥናትና ምርምር ይካሄድበታል። አዋሳኝ ክልል ወይም ባፈር ዞን የተሰኘው አካባቢ ደግሞ 32.6%